እኔ ዶክተር ገላኒ ሊሊሳ እባላለሁ። የጽንስና የማህፀን ሐኪም ነኝ። በአበበች ጎበና ማህፀንና ጽንስ ሆስፒታል ነው የምሰራው። ተፈጥሯዊ የሆኑ የወሊድ መቆጣጠሪያ መንገዶች ትራዲሽናል ፋሚሊ ፕላኒንግ ሜተድስ እንላቸዋለን፣ ወይም ደግሞ ባህላዊ የቤተሰብ ምጣኔ መንገዶች እንላቸዋለን። የሚታወቁት ሶስት አይነት አሉ። አንደኛው የወንድ የዘር ፈሳሽ እንዳይገባ ማድረግ፣ ይሄ በእንግሊዝኛው ኮይተስ ኢንተራፕተስ ይባላል። እሱ አይነት ነው። ሁለተኛው የምታጠባ ሴት በማጥባት ብቻ ወሊድን የምትከታተልበት መንገድ ነው። በእንግሊዝኛው ላክቴሽናል አሜኖሪያ ሜተድ ይባላል። ሶስተኛው ደግሞ ፈርቲሊቲ አዌርነስ ሜተድ ይባላሉ በእንግሊዝኛው። በአማርኛ እንግዲህ ደግሞ አንዲት ሴት የወር አበባ ዑደቷን ተከትላ የምታረግዝበትን ጊዜ በማወቅ በዛ ላይ ጥንቃቄ የምታደርግበት ሁኔታ ብለን ልንመድባቸው እንችላለን። በፍቱንነታቸውን የተመለከተውን ነገር በተመለከተ አሁን በሕክምና በጣም ፍቱን የሚባሉት የወሊድ መቆጣጠሪያዎች አንደኛ ተጠቃሚውን ብዙ ግብአት የማይጠይቁ ለምሳሌ ማስታወስ፣ ጥንቃቄ እንደዚህ የመሳሰሉ ነገሮች በጣም የማይጠይቁ። ስለዚህ እንደዛ ባለመጠየቃቸው ምክንያት በሁለት ሴቶች መካከል ያላቸው የፍቱንነት ልዩነት እንደዛ አይነት አስተዋጽኦ አይኖረውም ማለት ነው። አንዷ ጠንቃቃ በመሆኗ ሌላኛዋ ጠንቃቃ ባለመሆኗ የሚፈጠር ነገር አይኖርም ማለት ነው። ስለዚህ እንደዛ የሌላቸው ለረጅም ጊዜ ልንጠቀምባቸው የምንችላቸው ማለትም ቶሎ ቶሎ ሄዶ መድኃኒቶቹን መውሰድ ወይም ደግሞ አስታውሶ በተደጋጋሚ መድኃኒቶቹን በጊዜ መውሰድ የማያስፈልጋቸው አይነት ለረጅም ጊዜ የምንጠቀምባቸው አይነት የወሊድ መቆጣጠሪያዎች በጣም ፍቱን ተብለው ይታሰባሉ። እነዛ ናቸው ቶፕ ታየር የሚባሉት። በክንድ ስር እንደሚቀበሩት አይነት፣ በማህፀን ውስጥ እንደሚቀመጡት አይነት የወንድ ወይም የሴትን ደግሞ እንትን የዘር ቱቦ እንትን ማቋረጥን የተመለከቱት አይነቶች እነዛ በጣም ፍቱን ናቸው። ከሚጠቀሙባቸው ከመቶ ሴቶች ውስጥ ከአንድ ሴት ያነሰ ያለመሳካት ሁኔታ ይኖራቸዋል ማለት ነው። ስለዚህ በጣም ፍቱን ናቸው። ብዙዎቹ ሴቶች ያንን ሲጠቀሙ ምንም አይነት እርግዝና አያጋጥማቸውም። ከዛ ቀጥሎ ያሉ ደግሞ አሉ፣ ሌሎች ሆርሞናል የሆኑ ቅመም የተመለከተው አይነት ሌሎች አሉ። እነሱ ደግሞ ሁለተኛ አሉ። ሶስተኛዎቹ ደግሞ ፊዚካል የሆኑ ባይ ቤሪየርስ ልክ እንደ ወንድ ኮንዶም፣ ሴት ኮንዶም፣ ዲያፍራም የሚባል አለ። እንዲህ አይነቶቹ ሶስተኛ ናቸው። እነዚህ አሁን የምንነጋገራቸው አይነቶች ተፈጥሯዊ የቤተሰብ ምጣኔ አገልግሎቶች ከዛም በታች ሆኖ አራተኛው ላይ ሊመደቡ የሚችሉ ወይም ደግሞ እንደው በጣም ተጠነቀቀ ሶስተኛው ላይ ሊመደቡ የሚችሉ አይነቶች ናቸው ማለት ነው። ሆኖም ግን በሕክምናው ከፍተኛ ድጋፍ አላቸው። በተለይ ሴቶች የተለያዩ በጣም የተወሳሰቡ የጤና ችግሮች በሚኖሯቸው ጊዜ ሊጠቀሙባቸው ይችላሉ። ሆኖም ደግሞ የዛኑ ያህል ደግሞ የዛን አሳሳቢ ይሆናሉ ማለት ነው። የተወሳሰቡ የጤና ችግሮች ኖሯቸው በፍጹም እርጉዝ መሆን የሌለባቸው ሴቶች ከሆኑ ቀደም እንዳልኩት ቶፕ ታየር የሆኑ የቤተሰብ ምጣኔ አገልግሎቶችን መጠቀም ያስፈልጋቸዋል። ግን ሴቶች በተለያዩ ጊዜያቶች የተለያዩ ምክንያቶች ኖሯቸው ይህንን ለመጠቀም ሊወስኑ ይችላሉ፣ ይደገፋሉ በዛም ነገር እና ደግሞ በጣም በጥንቃቄ የሚጠቀሙ ሴቶች ደግሞ ለብዙ ጊዜያቶች ይህንን ተጠቅመው ጠቃሚ ውጤቶችንም ያገኙ አሉ። ስለዚህ የሚደገፉ ናቸው። የሴቶችንም የራሳቸውን የመውለድ ሁኔታ እንዲከታተሉ፣ ጤናቸውን የተሻለ እንዲከታተሉ፣ የበለጠ ንቆች እንዲሆኑ ያግዛሉ። ስለዚህ በዛ መንገድ ጥሩ ናቸው። ግን ቅድም ደግሞ እንዳለው አንደኛም ፍቱንነታቸውም ትንሽ ከሌሎቹ አንጻር ዝቅተኛ ነው። ሁለተኛ ነገር ደግሞ ከአባለዘር በሽታ ለምሳሌ ያህል የሚከላከሉ አይደሉም። ስለዚህ በዚህ መልኩ ደግሞ እንትን የሆኑትን ዘመናዊ የሆኑትን የወሊድ መቆጣጠሪያዎች መጠቀም እንመክራለን ማለት ነው።